በእንግሊዝ ፕሪሚየር ሊግ የተደረጉትን የትላንት ጨዋታዎች እናስቀድም። በኦልትራፎርድ 12:30 ላይ የጀመረው የቶትናም እና የማንቸስተር ዩናይትድ ጨዋታ በቶትናም የ6-1 አሸናፊነት ተጠናቋል። እንግዲህ ግብ በማስቆጠር በጣም በአጭር ደቂቃ ብዙ ግቦች የተቆጠሩበት ጨዋታ ነው። ሁለተኛው ደቂቃ ላይ ነበር እንግዲህ የመጀመሪያው ግብ የተቆጠረችው ማንቸስተር ዩናይትድ ብሩኖ ፈርናንዴዝ በፍጹም ቅጣት ምት ባስቆጠራት ግብ መሪ ሆኖ ነበር። ከሁለት ደቂቃ በኋላ ቶትናሞች አቻ ሆነዋል። አራተኛው ደቂቃ ላይ ታንጉ ኢንዶምበሌ የቶትናምን ያቻነት ባስቆጠረ። ሰባተኛው ደቂቃ ላይ ደግሞ ሳን ሂዩንግ ሚን ሌላ ግብ አክሎ ቶትናም ወደ 2-1 መሪነት እንዲመጣ አስቻለ። ከዚህ በኋላ ምናልባት የግብ መጠኑ እንዲሰፋ ያደረገ ክስተት ብለን ልንጠቅሰው የምንችለው የአንቶኒ ማርሲያል ጉዳይ በቀይ ካርድ መውጣት ነው። 28ኛው ደቂቃ ላይ አንቶኒ ማርሲያል ከኤሪክ ላሜላ ጋር በነበረ ውዝግብ ነው በቀይ ካርድ ወጣው። በእርግጥ መጀመሪያ ላይ የመታው ወይም የገፋው ኤሪክ ላሜላ ነበር። ከዛ በኋላ የሱ አጸፋ ነው ለቀይ ካርድ የዳረገውና ምናልባት ውዝግቦች አሉ። ከወጡ ሁለቱም ተጫዋቾች መውጣት ነበረባቸው። ምክንያቱም ከጫዋታው ክብደት አንጻር በቢጫ ማለፍ የሚቻልበት በቢጫ ሁለቱንም ማለፍ ካልሆነ ደግሞ ላሜላ መውጣት ነበረበት። ምክንያቱም የክርን የሚመስለው አመታት የላሜላ ነው። ምናልባት አንቶኒ ማርሲያል ጥፊ በሚመስል መልኩ ነው አፉ ላይ የመጣው። አገጩን ነው የመጣው ከፍ አርጎበት። ያው የኤሪክ ላሜላ መውደቅና ሁኔታው ማጋጋል ለቀይ ካርዱ አስተዋጽኦ ነበረው። በእርግጥ ዳኛው በቅርብ ርቀት ላይ ስለነበሩ ለውሳኔ አልዘገዩም። በእርግጥ በቪአርም ታይቷል። ቀይ ካርዱን ካሳዩት በኋላ ረዳቶቻቸውን ማረጋገጫ ጠይቀው ተሰጥቷቸው ነው በቀይ ካርድ የወጣውና የግብ ልዩነቱ እንዲሰፋ ያደረገው አጋጣሚ ልንለው እንችላለን እንጂ ለቶትናም አሸናፊነት ግን ትልቅ ሚና አልነበረው። ምክንያቱም ከ28ኛው ደቂቃ በፊት አንቶኒ ማርሲያል ከመውጣቱ በፊትም ቶትናሞች እየመሩ ነበር። 2-1 እየመሩ ብቻ ሳይሆን በጣም ብዙ የግብ እድሎችን ፈጥረዋል። በነዛ ደቂቃዎች ውስጥ ቶትናም አጠቃላይ በማንቸስተር ዩናይትድ የግብ ክልል አካባቢ ነበር እንቅስቃሴውን አድርጎ የነበረው። እንግዲህ 30ኛው ደቂቃ ላይ ሃሪኬን ሶስተኛውን ግብ አከለ። ሰን ሂዩንግ ሚን ነው እንግዲህ ለሶስተኛዋ ግብ መገኘት ምክንያት የነበረው። 37ኛው ደቂቃ ላይ በጣም በፍጥነት ነበር ግብ ሲቆጠር የነበረው። 37ኛው ደቂቃ ላይ ሰን ሂዩንግ ሚን በተመሳሳይ ሌላ ግብ አስቆጠረ። ሰርጌ ኦሬ ከረፍት መልስ 51ኛው ደቂቃ ላይ፣ ሃሪኬን ደግሞ በፍጹም ቅጣት ምት 79ኛው ደቂቃ ላይ ስድስተኛውን ግብ ለማንቸስተር ዩናይትድ አስቆጥሯል። እንግዲህ ሌሎች ውጤቶቹን ስንመለከት ያው ቀደም ሲል ያነሳ ነው ቪላ ፓርክ ላይ አስቶን ቪላ ከሊቨርፑል ያደረጉት ጨዋታ በማይታመን የግብ ልዩነት የተጠናቀቀ ጨዋታ ነው። አስቶን ቪላ የአምናውን ሻምፒዮን አስቶን ቪላ ከፕሪሚየር ሊጉ ለመውረድ ታግሎ በመጨረሻ ጨዋታ የተረፈ ክለብ ነው። ሊቨርፑል ደግሞ በአስተማማኝ ሁኔታ 7 ጨዋታዎች እየቀሩት የፕሪሚየር ሊግ ሻምፒዮን መሆኑን ያረጋገጠ ክለብ ነው። ሁለቱ ቡድኖች እርስ በርስ የተገናኙበት ጨዋታ በዚህ የሰፋ የግብ ልዩነት ይጠናቀቃል ተብሎ አልተጠበቀም ነበር። እንግዲህ አስቶን ቪላ 7-2 ሊቨርፑልን አሸንፏል። ሌላው ጨዋታ ኤምሬትስ ላይ አርሰናል ከሼፊልድ የተገናኙበት ጨዋታ ነው። አርሰናል 2-1 አሸንፏል። ቡካዮ ሳካ እና ኒኮላ ፔፔ የአርሰናልን ግቦች አስቆጥረዋል። ዴቪድ ማግሪጎልድ ደግሞ ለሼፊልድ ብቸኛዋን ግብ መረብ ላይ አሳርፏል። አርሰናል በሊቨርፑል ብቻ ነው የተሸነፈው፣ በሶስቱ ጨዋታዎች አሸንፏል። ሼፊልድ ከአራት ጨዋታ ምንም አላሸነፈም፣ ከ4-0 ነው ያገኘው። እንግዲህ አራቱንም ተሸንፏል። አርሰናል ከ11 የፕሪሚየር ሊግ ጨዋታ ሚኬል አርቴታ ከመጣ በኋላ ካደረጋቸው 11 የፕሪሚየር ሊግ ጨዋታዎች 9ኙን አሸንፏል እና በደንብ እየተሻሻለ የመጣ ቡድን መሆኑን አሳይቷል። ወደ ዝውውሮቹ ጉዳይ እንመለስ እና ዛሬ ሌሊት 6 ሰዓት ላይ ይዘጋል የዝውውር መስኮቱ። ዛሬ ክለቦች በጣም ቢዚ ሆነው የሚውሉበት ነው። ብዙ ዝውውሮችም ያልተጠበቁ ዝውውሮችም የሚጠናቀቁበት እለት ነው። እንደተለመደ የዝውውር መስኮት የመጨረሻ ቀን ከወሩ የበለጠ አጠቃላይ እስካሁን ከነበረው የበለጠ የተጫዋቾች ዝውውር የምንሰማበት እና ብዙ ያልተጠበቁ ያልታሰበባቸውን ዝውውሮችም ክለቦች አማራጭ ሲያጡ እንደ አራተኛ አምስተኛ ባካፕ ወይም አማራጭ የያዟቸውን ተጫዋቾች ያልተጠበቁ ዝውውሮች ያላመኑባቸውንም ጭምር ያመኑበትን ሲያጡ ያላመኑበትንም ተጫዋች የሚያስፈርሙበት እለት ነው ዛሬ። ሜምፊስ ዲፓይ ዛሬ ወደ ባርሰሎና ያመራል ተብሏል። ያው ዝውውሩ ሊጠናቀቅ መቃረቡንም ጭምር የሊዮን ስፖርቲንግ ዳይሬክተር ጁኒኒሆ አረጋግጧል። ዛሬ ወደ ባርሰሎና አምርቶ የጤንነት ምርመራውን ያደርግና የባርሰሎና ተጫዋች መሆኑ ይረጋገጣል ተብሏል። ያው ዲፓይ ከ2017 ጀምሮ በሊዮንና በኔዘርላንድስ ብሔራዊ ቡድን በጣም ድንቅ አቋም እያሳየ ነው የሚገኘው። ሮናልድ ኩማንም ገና ባርሰሎናን እንደተረከቡ እንዲመጣ
እንዲመጣላቸው ከተይቋቸው ተጫዋቾች መካከለ አንዱ ነው። ኤዲሰን ካቫኒ ዛሬ በዩናይትድ ዝውውሩ ይፋ ይደረጋል ተብሏል። ትላንት ያው ማንቸስተር ገብቷል። የ33 አመቱ ኡራጋይ የሁለት አመት ውል ይፈርማል ተብሎ ነው የሚጠበቀው። ከፓሪስ ሴን ጀርመን ከለቀቀበት ሰኒዮር ጀምሮ ያው ኮንትራት ነጻ ተጫዋች ነውና ይሄን አንጋፋ አጥቂ ዩናይትዶች ማግኘት እድላቸው ሰፊ ነው ተብሏል። ሌላ የተከላካይ መስመር ተጫዋችም ያው አሌክስ ሴሌስን ለማስፈረም ድርድሩ እንደቀጠለ ነው ተብሏል። ከማንቸስተር ዩናይትድ ጋር በተያያዘ ለፖርቶ 13.5 ሚሊዮን ፓውንድ ለመክፈል መስማማቱም ጭምር ነው የተነገረው። አርሰናል ማቲዮ ጊዩንዴዚን ወደ ሀርታ በርሊን በውሰት ለመስጠት ተስማምቷል ተብሏል። ሚኬል አርቴታ ከትላንቱ ጨዋታ በኋላ በሰጠው አስተያየት ዝውውር አሁንም ተጨማሪ ተጫዋቾችን ለማምጣት እስከ መጨረሻው ደቂቃ ድረስ እንታገላለን ሲል አስተያየቱን ሰጥቷል። እንግዲህ ትላንት ባየር ሚውኒክ ስፔናዊውን አማካይ ማርኮ ሮካን ማስፈረሙን አረጋግጧል። የቲያጎ አልካንትራን ቦታ ይተካል ተብሎ ነው የ23 ዓመቱ ስፔናዊ እምነት የተጣለበት። ለኢስፓኞል ነበር የሚጫወተው። ለስፔኑ ክለብ 121 ጨዋታዎችን አድርጓል። እንግዲህ በስፔን ከ21 ዓመት በታች ቡድን አባልም ነበር። 2019 ላይ ሻምፒዮን እንደነበር የሚታወሳል። የአውሮፓ ከ21 ዓመት በታች ሻምፒዮን ላይ የስፔን ብሔራዊ ቡድን ዋንጫ ሲያነሳ የቡድኑ አባል ነው። እንግዲህ ባየር ሚውኒክ ለዚህ ተጫዋች ዝውውር 15 ሚሊዮን ዩሮ ወጪ አድርጓል ተብሏል። ከዚሁ ከሚውኒክ ጋር የተያዘው ሌላው የዝውውር መረጃ ኤሪክ ማክሲም ቾፖሞቲንግንም ከፓሪስ ሰን ዠርመን ለማስፈረም ንግግር መጀመሩ ተነግሯል። በይፋ ከክለቡ ጋር ድርድር ላይ ተቀምጧል ተብሏል። የ31 ዓመቱ ፈረንሳዊ ለሮበርት ሌቫንዶቭስኪ ባካፕ አጥቂ ወይም ደግሞ ሌቫንዶቭስኪ ቢጎዳ ቢደክም ቅጣት ቢገጥመው እሱን ቦታ ተክቶ ይጫወታል ተብሎ ነው የሚጠበቀው። ፓሪስ ሰን ዠርመን ተጫዋቹን ለባየር ሚውኒክ ለመሸጥ ፈቃደኛ ነው ተብሏል። እንግዲህ ይሄ ተጫዋች ወደ ባየር ሚውኒክ የመምጣቱ ድል ሰፊ ነው ተብሏል። ዛሬ ይጠናቀቃሉ ተብሎ ከሚጠበቁ ዝውውሮች መካከል አንዱ ነው። ሳውዛምተን ፈረንሳዩን አማካይ ኢብራሂም አዲያሎን ማስፈረሙ እንደዚሁ ይፋ አድርጓል። ከሊግ አንድ ክለብ ከስቴድ ብሬስቷ ነው ይህንን ተጫዋች ያስፈረመው። የ21 ዓመት ወጣት ነው። የአራት ዓመት ውል በሳውዛምተን ፈርሟል ተብሏል። 15.5 ሚሊዮን ፓውንድ ነው ሳውዛምተን ለፈረንሳዩ ክለብ የከፈለው። ያው ዝውውሩ ገና ዛሬ ነው ይፋ የሚደረገው። አሰልጣኙ ግን ትላንት 2-0 ካሸነፉ በኋላ በሰጡት ጋዜጣዊ መግለጫ ላይ ይህንን ተጫዋች ማስፈረማቸውን እና አሁን ማሸነፋችን ደስ ብሎናል፣ ይሄ አማካዩ ኢብራሂም አዳያሎ ሲመጣ ደግሞ የበለጠ ጥንካሬ እንደሚፈጥርልን እርግጠኛ ነን ሲሉ ማረጋገጫ ሰጥተዋል በጋዜጣዊ መግለጫቸው ላይ። ስለዚህ ለአራት ዓመታት ውል ያስፈርሙታል ተብሎ ይጠበቃል። ዩቬንቱስ ፌዴሪኮ ኬዛን ከፊዮሬንቲና ማስፈረሙ ተረጋግጧል። ዛሬ በቱሪን የጤንነት ምርመራ ያደርጋል። ትንሽ የተወሳሰበ ውል ነው። በእርግጥ የተጫዋቹ ስም ከዩቬንቱስ ጋር ከተያዘ በጣም ሰነባብቷል እና ፊዮሬንቲና ያስቀመጣቸው ቅድመ ሁኔታዎች በጣም ውስብስብ በመሆናቸው ዝውውሩ እስከ ትላንት ድረስ ሳይሳካ ቆይቶ ነበር። ትላንት ግን መጠናቀቁን ስካይ ስፖርት ኢታሊያ ዘግቧል። በውሰት ነው አሁን ለሁለት ዓመት ወደ ቱሪን የመጣው። ከሁለት ዓመት በኋላ በአመቱ መጨረሻ ማለት ነው የሚቀጥለው ዓመት መጨረሻ ላይ ግን በቋሚነት ተጫዋቹን የማስፈረም ግዴታም አለበት ዩቬንቱስ። ቅድመ ሁኔታዎችም ተቀምጠዋል። ለመጀመሪያው አመት 2 ሚሊዮን ዩሮ ይከፍላል። ለሁለተኛው አመት ደግሞ 8 ሚሊዮን ዩሮ ይከፍላል ተብሏል ዩቬንቱስ። አጠቃላይ እንግዲህ ቋሚ ግዢ ሲፈጽም ደግሞ 40 ሚሊዮን ፓውንድ ቅድመ ክፍያ ይከፍልና የተጫዋቹ ብቃት በዩቬንቱስ የሚኖረው ብቃት ግምት ውስጥ ገብቶ የሚጨመር 10 ሚሊዮን ዩሮ አለው። በአጠቃላይ 50 ሚሊዮን ዩሮ ይከፍላል ተብሏል ዩቬንቱስ ለፌዴሪኮ ኬዛ ዝውውር። ግን ይሄኛው የቋሚ ግዢ ተፈጻሚ የሚሆንባቸው ቅድመ ሁኔታዎችም ተቀምጠዋል። ዩቬንቱስ ከአንደኛ እስከ አራተኛ ያለው ደረጃ ይዞ ካጠናቀቀ ኬዛ ቢያንስ ከዩቬንቱስ ጨዋታዎች 60 በመቶዎቹ ላይ መጫወት የሚችል ከሆነ በአማካይ በየጨዋታው ቢያንስ 30 ደቂቃ መጫወት የሚችል ከሆነ 10 ግቦችን ካስቆጠረ አሊያም ደግሞ 10 ግብ የሆኑ ኳሶችን አበሻሽቶ የሚያቀብል ከሆነ እነዚህ መስፈርቶቹ ከሆኑ ግን ተጫዋቹ በተጠቀሰው ገንዘብ በቋሚነት ከሁለት ዓመት በኋላ የዩቬንቱስ ተጫዋች ይሆናል ተብሏል። በጣም የተወሳሰበ ውል እንደሆነ ነው የተነገረው። እንግዲህ ፌዴሪኮ ኬዛ በተፈጥሮ የመስመር ተጫዋች ቢሆንም አሁን ፊዮሬንቲና እያጫወተው የሚገኘው በፊት አጥቂነት ነው። እንግዲህ በዩቬንቱስ በጣም የሚጠበቅ ተጫዋች ሆኗል። ኤሲ ሚላንም ዲየጎ ዳሎን ከማንቸስተር ዩናይትድ ማስፈረሙ እንደዚሁ አረጋግጧል። በውሰት ነው በእርግጥ ይህ ተጫዋች የፈረመው፣ በቋሚነት የማስፈረም አማራጭም እንዳላቸው ተነግሯል። ማንቸስተር ዩናይትድ 2018 ላይ ከፖርቶ ሲያስፈርመው በጣም ብዙ የተወራለት ተከላካይ ነበር። አሰልጣኝ ጆዜ ሞሪኖ ነበሩ ይህንን ተጫዋች ያመጡትና በእሳቸው አገላለጽ ተጫዋቹን ሲያስፈርሙት በሱ እድሜ ካሉ ምርጥ የአውሮፓ ወጣት ተከላካዮች አንዱ እሱ ነው ሲሉ ገልጸውት ነበር። ግን
የመጀመሪያ አመት ላይ 24 ጨዋታዎችን አደረገ። ከዛ በኋላ ግን በተለይ ደግሞ ከዋንቢሳካ መምጣት በኋላ ይሄንን ቦታው ማግኔት አልቻለምና ከዩናይትድ ለመውጣት ፍላጎቱም ነበር። የተለያዩ ክለቦችም ጠይቀውት ነበር። ያው ማንቸስተር ዩናይትድ የአምስት አመት ውል ሲያስፈርመው 21 ሚሊዮን ፓውንድም ለፖርቶ ከፍሎ እንደነበር ይታወቃል። አሁን ዋንቢሳካ መምጣቱ ደግሞ ቦታው ላይ ያው የመሰለፍ እድሉ ሙሉ በሙሉ ስለዘጋበት ከክለቡ መውጣት ይፈልግ ነበር። ኤሲ ሚላን በውሰት አስፈርሞታል። ዩናይትድም ይሄንን አረጋግጧል። ዲጎ ኮስታ ወደ ባየር ሙኒክ መመለሱ እንደዚሁ ተረጋግጧል። በውሰት ነው። ያው ድቤውም ስለገፋ የግዢ አማራጭ አልተካተተም ስምምነቱ ውስጥ። ባየር ሙኒክ የተጫዋቹን ደሞዝና ለዩቬንቱስም የተወሰነ ገንዘብ ይከፍላል ተብሏል። ዩቬንቱስ ያው ዳንኤል ሩጋኒን ወደ ሬን፣ ማቲያ ዴሼግሊዮን ወደ ሊዮን መሸኘቱ ይታወሳል። አሁን ደግሞ ዳውግላስ ኮስታን ወደ ባየር ሙኒክ መልሷል። የ30 አመቱ ብራዚላዊ ኮስታ ለባየር ሙኒክ ከ2015 እስከ 17 መጫወቱን እናስታውሳለን። 2017 ላይ ለዩቬንቱሶች በውሰት ነበር የሰጡት። 2018 ላይ ግን በቋሚነት በ40 ሚሊዮን ዩሮ አስፈርመውታል ዩቬንቱሶች። አሁን በድጋሚ በውሰት ለባየር ሙኒክ መልሰውታል። ሞይሴ ኪን ወደ ፓሪስ ሴንት ጀርመን ማምራቱ ተረጋግጧል በውሰት።